እሺ ሰላም ናችሁ? ማይንክራፍት አጫወቱን አስቀምጬላችኋለሁ። ይኸው እዚህ ጋር እንደምታዩት እንደዚህ ይመስላል። ክሪኤቲቭ ማድረግ አለባችሁ መጀመሪያ ስትጀምሩት። በሰቨራል ከሆነ እንደፈለጋችሁ ግንብ፣ በር ምናምን ላይሰጣችሁ ይችላል። ከዚህ ጋር ገብታችሁ ትመርጣላችሁ። ከነዚህ እየመረጣችሁ ነው የምትጮቱበት እና በጣም አሪፍ ጌም ነው። ማውረድ ከፈለጋችሁ ያው እንደነገርኳችሁ ቴሌግራም ላይ ገብታችሁ አቤኒ ቴክ ብላችሁ ሰርች አድርጋችሁ ይመጣላችሁ፣ ማውረድ ትችላላችሁ። እሺ፣ አመሰግናለሁ።